باللفوت أسر قنات بملاوي أمارا كبابيوش برتو وجيوش تدرقوال بغو جام بغلو بغندر بشوام يفان نوائلوش كأقزازو يمليشام يادما بتان يليو حيلنام يمكلاكي سراويت كار يتفالمو باچو بركات تاود وجيوش يتكايدو باچو قناتنا چوم النزي تكاتوش باقزازو سراويت لين كفتنام سباوي كيسارام يادرسو سيوان يفان نوائلوشن يتتك أكم بجغون اندي تناكر يادرغو دلوش ممزغباتشون نو لماوك اتجالون باللفوت أسر قناتوست سلطة درغوت يلونا تغادلوشن بتملكتم ودي ياكوابيو دولن يفارنو أمراروشن أنغاقرنال يزوتر وكيلاشن نمزغبا كاتنال تكتاتلون ساتنو غبارنا قدس ساتنو عاليان قدائي ساتنو تاليان قدائي ساتنو عبشا قدائي ساتنو تاليان وتووت ከሁለት ቀናት በፊት ደብረብርሃን ለተወሰኑ ሰዓታት በፋኖች ቁጥጥር ስር ሆና ነበር። ለመሆኑ ደብረብርሃን ምን ተደረገ? በዚያ ቀጠናም ባለፉት 5 ቀናት የተካሄዱት የሉና ተጓዶች እንዴት ይገለጻሉ? የህዝብ ግንኙነት ኃላፊው እጩ ዶክተር አብደላን ድሪስ ይከተላል። እንግዲ ነጎድጓድ ክፍለ ጦር አንበሳው ብርጌድ ዲፕተር 14 ሻለቃ የሚባል አለ። ይሄ ደብረብርሃንና ዙሪያው የሚንቀሳቀስ ነው። በቀድሞ አጠራሩ ተጉለት ደብረብርሃን ከተማን በለሊቱ ማለት ነው ተቆጣጥሮ በተለይም ደብረብርሃን ከተማ መጠመጫውን ያደረገው በባሱና ወረዳን ጥፈት ቤት ሙሉ በሙሉ በመቆጣጠር ያላፊ ተቀመባቸው የነበሩ ሰነዶችን መረጃዎችን ሙሉ በሙሉ ከቢሮ ከተዳደሩ ቢሮ ማለት ነው ዛም ሌሎች መስሪያ ቤት አሉ። በተለይ የሚኒሻ የፖሊስ እንደዚሁም በአማራ ፋኖ ላይ ለወደ ዲት ሊፈጸሙ የታቀዱ የሴራ ጉንጉኖችን ሙሉ በሙሉ ኮምፒውተሮቹን ከነ ኮምፒውተሮቹ በማየት ሙሉ በሙሉ ማግኔት ተችሏል። ምን ሊፈጠር እንደተሐሰበ ከዚህ በፊት የተፈጸሙትን ሁሉ ማግኔት ተችሏል። ሙሉ በሙሉ ለማንኛውም ወረዳውን ተቆጣጥረን ወረዳውን አስተዳደር ደውራን ከተማውን እንደኛው ተቆጣጥረን ለሰዓታት ሙሉ በሙሉ ሰነዶቹን ይዘን የሄድንበት ሁኔታ ነው ያለው። ከዛም በተጨማሪ በሃርድ ኮፒ የነበሩትን ሰነዶች ሙሉ በሙሉ ማጥፋት ተችሏል። መታይ እንግዲህ ደብረብርሃን ገብታችሁ ወጣችኋል ማለት ነው ለተወሰነ ጊዜም ቢሆን? አይ ታቸው ወጣቸው ብቻ ሳይሆን ለረጅም ሰዓት እንፈልገው ነገር አርገን ይወጣ ነው እና የሚፈልጉ ሰነዶችን ይዘን ይወጣ ነው ኮምፒውተሮችን ጭምር ማለት ነው። ከነ ኮምፒውተሮች ነው ጭነን ይሄድ ነው ማለት ነው። እነዚህ የሴራ ጉንጉኖችን ወደፊት ምን ሊታሰቡ እንደታሰቡ ጭምር ያያዘውን ሙሉ ሰነድ የሚወድ መሆን አውድመን መውሰድ ያለብንን ይዘን ይሄድ ነው። በመሰረቱ ደብረብርሃን ከተማ እኮ በርካታ ቀበሌዎችን እኛ እናስተዳድራለን። አሁን በአሁኑ ወቅት በርካታ የገጠር ቀበሌዎች አሉ። ከ39 በላይ የሚሆኑ ደብረብርሃን ከተማ ውስጥ የሚገኙ ቀበሌዎች አሉ። ቁጥራቸው በርካታ ያሉትን እኮ ለእኛ ቁጥር ስር ናቸው። ይሄ ምንድነው ማል ከተማ ላይ ከስላሴ ቤተክርስቲያን ጎን በተደምዶ ገበሮች አዳራሽ ይባል የነበረው አርማስላል ጽፈት ቤቱ ከዛ ነው እንግዲህ ገብተን ለሰዓታት ቆይተን ራት በልተን የሚሆነው ነገር አድርገን ነው የወጣ ነው። ሰው በሌላ በኩል በሰሜን ሸዋ በተለያዩ አካባቢዎች እንቅስቃሴዎች አሉ። ምናልባት በዛ ደረጃ ምን እየተደረገ ነው? ውጊያ እንዳላማውን በዚህ ሰዓት መረጃዎች ደርሰውናልና እስቲ በምን ሁኔታ ላይ ነው ያለው? በርግጥ ነው ጆሃን እዚህ ቦታ እዚህ ብዬ ዝርዝር ነገር ላንሰጥ እችላለሁ። የሆነ ሆኖ ግን ጠላት ሙሉ አማራ ክልልን ላይ የሚያረገው እንቅስቃሴ አለ። በዚህ በሸዋም ላይ በአብዛኛው የወረዳ እንትኖች ላይ እንቅስቃሴ ያደርጋል። የሆነ ሆኖ ግን ቢንቀሳቀስም ምንም የሚሰራው ነገር የለም። ሲንከረፈፉ ሆኖ ነው የሚመጣው። ውጊያዎች አሉ። ምናልባት ዝርዝሮቹን በቀጣይ እንሰጥ ይሆናል፣ መግለጫም እናወጣለን። ምናልባት የተገኙ ድሎችን በተመለከተ ሰሞኑን በሸዋሮቢት እንዲሁም በአጣዬ በሌሎች አካባቢዎች በአገዛዙ ሰራዊት ላይ እንደዚሁ ኪሳራ ያደረሱ ጥቃቶች መፈጸማቸውን ሰምተን ነበር። እንደው ከዚህ አንፃር ምን ማለት ይቻላል? እንግዲህ አሁን ይህ ማለት በረቀጠናን ባናረገው ሙሉ አማራ ክልል እኮ ይሄ ነገር አለ። በሙሉ አማራ ክልል ላይ ጠላት ይንቀሳቀሳል። የስርዓቱ ወንበር ጠባቂ የራሱን ፍላጎት የስርዓቱን ለማስከበር ሲል ይንቀሳቀስ፣ ያው እንደምታውቀው ዋጋ እየከፈለ እዛው እያለቀ አስከሬን እንኳን ነው የሚነሳበት ሂደት የለም። አሁን እዚህ ቦታ የሚለውን ዝርዝር ነገር ላልነግር ይችላለሁ። ከዛ ውጭ ግን በሙሉ አማራ ክልል በሙሉ በተለምዶ አማራ ክልል የሚባለው በአራቱም የአማራ መርስ ግዛቶች ለምሳሌ በጎንደር በጎጃም በወሎ በሸዋ ይሄ ነገር ያው እንዳለ ነው የምነግርህ። ዝርዝሮቹን ለጊዜው በዚህ በዚህ ነው ለሚለውን ነገር በቀጣይ ዝርዝሩን በምናወጣ ነው የሚሻለው። በሸዋ ኮማንድ ፖስት በሚል ገደብና ክልከላ ከተደረገ በኋላ በርካታ የሰብአዊ መብት ጥሰቶች እየተፈጸሙ እንዳለ ነው የምንሰማው። በተለይ ከደብረ ብርሃን ጀምሮ እስከ ደሴ ያለውን መስመር ማንኛውንም እንቅስቃሴ በዚህ ሸዋ ኮማንድ ፖስት በሚባለው ገደብ መጣሉን የታወቀውና እንደው እዚህ ላይ ምን ማለት ይቻላል? አሁንም ገደቡ አለ? ከዚህ አንጻር ምን እያደረጋችሁ ነው እናንተ? መጀመሪያ መንግስት የሚ
የሚለውን ነገር መሳይ ብትተው ጥሩ ነው። መንግስት የሚል ነገር የለም። እኛ የምናውቀው እስከ ዛሬ በታሪክም በተግባርም የሚዘጋው ተቃራኒ ከመንግስት በተቃራኒ የሆነ እኮ ኃይል መንግስት መንገድ ይዘጋል፣ አመፅ ያካሂዳል። በሰላማዊ ይሁን በትጥቅ ትግል ይሄ ነው የምናውቀው። አሁን ግን እያየን ያለ ነው ምንድን ነው መንገድ የሚዘጋው ቅድም አንተ እንዳልከው መንግስት ነሽ የሚለው አካል መንገድን በቃ ኦፊሻሊ ዘግቻለሁ ብሎ ሲል አሳፋሪ ነው የሚያደርገው። እና ምንድን ነው አሁን በአሁኑ ሰዓት እንግዲህ መንግስትነት ቆርቶ መንግስት ወደ ተራ ታጣቂነት ወይም ደግሞ ወደ ተራ ውንብድና እየገባ ያለበት ሁኔታ እንዳለ ነው የሚያሳየው። ስለዚህ የሰብአዊና የሰብአዊ መብቶች ዛሬ ታሪ የተጀመረው ቀደም ሲል ነው። እሱ ምንም የተቋረጠ ነገር የለም፣ በዛው የቀጠለ ነው። ምንም መንግስት አሁን ወደ ተራ ወንበዴነት የተቀየረበት ሁኔታ ነው ያለው። ይሄ መንግስት ነው የሚለው ኃይል ወደ ተራ ወንበዴ እና የተራ ሰፈር ጎረምሳ ስራ የገባበት ሁኔታ ነው ያለው። መታይ እትጌ ጣይቱ እትጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን የሰጠል ቸበለው ለቆሰለው ጀግና አንኳ ስታደል ቸበለው እንዲህ ተሰርቶ ነው ያድዋው ድል ቸበለው። ባለፈው ማክሰኞ ሌሊት በርካታ የአገዛዙ ወታደሮችን የጫነ ተሽከርካሪም ደብረ ታቦር ላይ ተገልብጠዋል። በዚህም ቁጥራቸው ለጊዜው ያልታወቁ የአገዛዙ ሰራዊት አባላት ህይወታቸው አልፏል። ደቡብ ጎንደር የሕልውና ተጋድሎ ተጠናክሮ ከሚካሄድባቸው አካባቢዎች በግንባር ቀደምትነት የሚጠቀስ ነው። በጋይንት አካባቢም የኤሌክትሪክ ተሸካሚ ምሰሶ በአገዛዙ ሰራዊት ከባድ መሳሪያ በመመታቱ በአብዛኛው የሰሜን ኢትዮጵያ አካባቢ የኤሌክትሪክ አገልግሎት ተቋርጦ እንደነበር ይታወቃል። አገዛዙ ፋኖች ምሰሶውን መተውታል ይላል። ፋኖችም የአብይ አህመድን ሰራዊት ለድርጊቱ ተጠያቂ አድርገውታል። በደቡብ ጎንደር ባለፉት ቀናት ስለነበረው አጠቃላይ ሁኔታ የጉና ክፍለ ጦር በጌ ምድር ብርጌድ አዛዥ ሻለቃ ጸዳሉ የሚሉት አላቸው። ሰሞኑን በደቡብ ጎንደር ዙሪያ ያለው ውጊያ በጣም ያሉት አውደ ውጊያዎች በጣም አስደሳችና በጣም ጥሩ ድሎች የተገኙበት ሁኔታ ነው ያለ። ሸዋንንም በዛው እየተፈጨፉና እነሱ ከንዴታቸውና ከብስጭታቸው አልወጡም። ብሎም ንጹሐን ነው እንጂ እየመቱ ያለ ከኛ ላይ ምንም የተጎዳብን ነገር የለም። አልፎ ተርፎ በደብረ ታቦር አመሻሹን ለሊት ከሌሊቱ 5 ሰዓት በአንድ ኤፌሰር መኪና በሌሊት ለመጓዝ ሲሞክሩ እግዚአብሔርም ኃይል ይረዳልና ሙሉ አንድ ኤፌሰር ሙሉ መከላከያ ዶጋ መድኗል። ደብረ ታቦር ላይ ቀበሌ 4 የትራፊክ አደጋ ነው ወይስ በወታደራዊ ጥቃት ነው? በምንድን ነው ይሄ መከላከያ ሰራዊትን ጭኖ ሄደ የነበረው ኤፌሰር መኪና አደጋ የደረሰበት በምን ምክንያት ነው? በእግዚአብሔር ኃይል ነው እንጂ ዘው ላይ እነሱ መጡ ሲባል እኛ መንገድ እየዘጋን ነበርና ሳይደርሱ በእግዚአብሔር ኃይል ተደፉ። ትናንትና ደብረ ታቦር ኢየሱስ ላይ ሆኖ የማይነካውን ከባድ ተራራ ኢየሱስ ታቦት ላይ ሆነው ሞርተር ወደ የአቅጣጫው ሲወረውሩ ነው አሉት እና በትራፊክ አደጋ ምክንያት ነው የወደቀው። ይሄ እግዚአብሔር ኃይል ነው። እዛ በተጨማሪ የያዝናቸው ኮሎኔሎች አሉ ጎንደር ተነስተው ወደ ባህር ዳር አብይ ዛሬ ገብቷል የሚባል መረጃ አለን። ባህር ዳር ይህን በቀኝ በግራ እየከበብናት ነው ያለ ነው። አብይ ገብቶ ኮሎኔሎች ለስብሰባ ይመጡ ሁለት ኮሎኔሎች ከኔ እጅ ይገኛሉ። አምስት አድማ ብተናዎች ደግሞ እንደዚሁ ተማርከው ከኛ እጅ ይገኛሉ። ምናልባት ሻለቃ ደዳሉ ወደ ወንትኑም ልመለስ እና ምን ያህል እንደሞቱ ይታወቃል? አደጋው በትራፊክ አደጋው እንግዲህ መረጃው አላችሁ ዝርዝር? እስካሁን ቁጥሩ አልታወቀም። እንደ አጋጣሚ ወንዝ ድልድይም ነበረ በዛ ውስጥ ገብተው መንገድ አዘግተውታል። የተሽከርካሪን መንገድ አዘግተው ገና ፍለጋሊና ሙትና ቁስለኛ ሆኖ በጣም ብዙ ነው ጭነት የነበረው። እስካሁን ለቁጥሩ አልታወቀም። እንግዲህ ኮሎኔሎች በእጃችን ይገኛሉ ብለዋልና እንደው በስም የሚታወቁ መግለጽ የሚቻል ነው? ምናልባት አሁን ላይ መረጃው መስጠት ትችላላችሁ? ስማቸውን ቀይረው ገበሬያ ስለሆነ ያመጡት እኛ በጥቆማ ነው ያዝናቸው። ከደባርቅ ወደ ባህር ዳር ለሰባ ነው ይሉ አርሶ አደር የሚል መታወቂያ አሰርተው ነው እኛን ለመሸውድ የመጡተኝ። ስማቸውን አልተናገሩም እስካሁን። አንዱ ሙሉ ኮሎኔል ነው። ሻለቃ ጸዳሉ፣ በዛ በደቡብ ጎንደር በርካታ ወደ ውጊያዎች እንዳሉ እየሰማን ነው። ጋይንት ንፋስ መውጫም እንደዚሁ ትልቅ የኤሌክትሪክ ምሰሶ ተጎድቶ በአሁኑ ሰዓት በአብዛኛው የሰሜን ምስራቅ ኢትዮጵያ አካባቢዎች መብራት የለም። እስቲ ስለዚህ ሁኔታ ይንገሩን። ይህን ያደረጉትኝ አገዛዙ መንግስት ሆን ብሎ ጋይንት ላይ መንገድ ለማዘጋትና መብራት ለማጥፋት ሙሉ የአማራ ክልል መብራት እንዲጠፋ ያደረጉት በራሳቸው ምክንያት ነው። ፋኖ የገጠመ ወደ ታች ጋይንት ነው። መስመሩን የመቱት ግን የአገዛዙ መንግስት ምንም ለውጥ ሊያገኝ አይችሉም። መብራት መምታት ምንም ሊያደርግ አይችልም። እነሱ ነው የመቱትና እኛ እውቅና የለንም። ያሁን የአማራ ክልል ፖሊስ ኮሚሽን መግለጫ ሰጥቷል። ይህንን የፈጸሙት ጽንፈኛ ኃይሎች ናቸው፣ ህዝቡ በምሬት ወደ ትግል እንዲወጣ ይሄ ያረጃ ፈጀ ስትራቴጂ ነው በሚል ወደ እናንተ ነው ጣቱን የጠነቆለው የክልሉ ፖሊስ ኮሚሽን። እሺ፣ አይ የክልሉ ፖሊስ ኮሚሽን ምናልባት በትራ ወንበሩን ላለመልቀቅ ነው ይህን ያህል
ተጠናክረው የሚደነፋው እንጂ ህዝቡ ወጥሮም ከጎናችን ነው ያለ። ህዝቡ ነው ያገዘንና ይረዳን ያለ እንጂ ህዝቡን እየመጡብን ያለ እነሱ ናቸው። ህዝቡ ከኛ ጎን ነው ያለና ለህዝቡ ጫና ያደረሰበት ፋኖ አንድ ተም ነገር የለ። ህዝቡ ፋኖ ባለበት ህዝብ አይደፈርም፣ እናት አትደፈርም፣ ህፃናት አትደፈርም፣ ሌባም የለም። መከላከያ ባለበት ከተማ ይዘረፋል፣ ህፃናቶች ራሱ መከላከያ እየዘረፈና እየደፈረ ያለበት ምክንያት ነው እንጂ ህዝብ በፋኖ የተጎደው ጉዳት እንደሌለ ለኛ ያመለክታል። በአጠቃላይ ደቡብ ጎንደር ላይ አሁን ያለው ወታደራዊ እንቅስቃሴ ምን ይመስላል? ከተሞችን በመያዝ ቁልፍ ቦታዎችን በመቆጣጠር በአገዛዙ ሰራዊት ላይ ኪሳራ በማድረስ በአጠቃላይ እንቅስቃሴያችሁ በምን ቁመና ላይ ይገኛል? ፋኖ እንግዲህ ያለበት ቁመና ለህዝብ ነው የወጣው፣ ህዝብን በሚገባው እያገለገለ ነው ያለበት ቁመና የተስተካከለና ለነጻነት ታጋይ የሆነው ፋኖ ህዝብን አቀፍ ያደረገ ለህዝብ የቆመ እስከሆን ድረስ እኛ ባለንበት ፋኖ ባሉበት ቦታዎች ኤሪያ አካባቢ ህዝብ ጠማችሁ ራባችሁ በረዳችሁ እያለ ወደኛ ጦርነቱንም እያገዘን ያለ ገበሬው እሴት ወንዱ ሳይል ይህን ወራሪ ኃይል እናጥፋ። በባህር ዳር ላይ የተከሰተው አባቶች መስቀላቸውን አስወርደው ረሽኗቸዋል፣ ምላሱን ቆርጠው አሰቃቂ ግድያ እየገደሉ ነው። እና ህዝቡ ፋኖን ነው እየደገፈ ያለው። የፋኖ አቋሙ አሁን ላይ ይህን ያገዛዝ መንግስት የትሜነውን ድራሽን ለማጥፋትና ለመታገል ወጥቶ ቁሞ ባለበት ህዝብ ከኛ ጎን ነው ያለ። አማራ ፖሊስና ምንሻ በቅርቡ ወደኛ ተደጋጋሚ መልእክትና ጥሪ እያስተላለፈ ነው። ወደኛ መጥተው እጅ ሰጥተው አብሮ ተቀላቅለው አማራን ይታደጉ ነው ምን ሰትነው ወረረው ሰትነው ሰትነው አድዋ ስላሴን ሰትነው ጠላት አረከሰ ሰትነው ገበየው በሞቴ ሰትነው ግባና ቀደሰ ሰትነው ጣሊያን ጉዳዬ ሰትነው ጣሊያን ጉዳዬ ሰትነው አበሻ ጉዳዬ ሰትነው ጣሊያን ወተወት። ፋኖ ትግስት ትባላለች። በምዕራብ ጎጃም የአንድ ፋኖ ብርጌድን ትመራለች። በአባቷ እግር ተተክታ ነው የፋኖ አመራርነቱን ቦታ ያዘችው። ቀደም ሲል የአማራ ልዩ ኃይል አባል ነበረች። በአብይ አህመድ አገዛዝ ልዩ ኃይሉ ሲፈርስ የነበራት ምርጫ ፋኖን መቀላቀል ብቻ ነው። አባቷ በውጊያ እንደተሰዉ የምትናገረው ፋኖ ትዕግስት አባቷን ተክታ ብርጌዱን እየመራች በርካታ ድሎችን እያስመዘገበች ትገኛለች። አነጋግሬያታለሁ። አዎ፣ ይህን ስንሰራ ግን የሶማ ብርጌድ ብቻ ሳይሆን በሌ ብርጌድም አግዞናል። በሌ ብርጌድም ያለበት ቦታ ላይ የሆነ እኛን ለማፈን ዙሪያ አካባቢ ነበር የተደረገብን አፈና ማለት ነው። በዛ አጋጣሚ ሁሉም በየቦታው ህዝቡም ጥሩም በረፍት ወጣልን፣ አገዘን። በጎኖተ እኛ ስንሰራ ልቸና በሌ ብርጌድ ለአሁን ወጥቶ ከሶማ ብርጌድ ያለብን እኛ ደግሞ እዚህ ቦታ ላይ ሆነን በየቀባና ቦታ ላይ ውጊያ ተዋግተን ታሪክ ሰርቶ ምናምን ወጣ የኛ ጦርም የተጎዳ ፒሻ የለም፣ ሁሉ በሰላም ወጥቷል። ወደ ብሸና አካባቢ ነው የቀሩ ምንሻና ፖሊስ ወደ ብሸና አካባቢ ወደ መንግስቱ መገንጠያ ከዚህኛ ደግሞ ከውጊያ ትል ደግሞ እንትንጋ በተመሳሳይ ቆይ ሞድ ኋላ ወጥቶ ነበረ። እንደ አጋጣሚ ደብሯቸው ውጡላቸው አግዟቸው ምናምን ብለን ተዛዋረስ ቆዮች ጋር ተገብቶ ታሪክ እንደተሰራ ነው። በትናንትና እንደ አጠቃላይ እነሱ ማ ብርጌድ ብቻ ሳይሆን በላይ ብርጌድም አለበት አግዘውናል። እነሱም በጣም ትንሷት ነከፍለዋል አግዘውናል። እነሱም ራሱ አብረው ማለት ስጠት እንደተሰራ ነው። እዚህ ትግል ውስጥ ለምንድን ነው የገባሽው? እዚህ ውጊያ ላይ ፊልሚያ ላይ ተሳታፊ ሆንሽ ለምንድን ነው? ከዚህ ቀደም መጀመሪያ ልዩ ኃይል ነበር። ከልዩ ኃይል እንደመጣኝ ልዩ ኃይል በተን ሲባል ከልዩ ኃይል እንደመጣ ከአባቴ ጋር ነበር ያለው። አባቴ ፋኖ ነው። ይህን ሶማ ብርጌድ የሚመራ አባቴ ነው። ከዛ በውጊያ ፖስሚሻይዞች ሲያግዘው አባቴ ሲሰዋ የአባቴን ጥላል አላሳካት አለ ጊዜ አባቴ ቦታ ላይ ገብቼ ደግሞ እየመረት ነው ያለው ማለት የገብቱን በሆን ነው። ከዚህ ቀደም ከልዩ ኃይል መጥቼ ወደ አልባበት እንደገራኝ ሮቡ ልሄድ ማክሰኞ አባቴ እንደዚያ ያወረብኝ በቃ ወደዛ ማልሄድም የአባቴን ራይ ማሳካት አለ ጊዜ ቦታ ላይ ገብ በራንሳን በብዙምጻው የሚተፈራረቀብን እየወጣን እየወረድን ነው። በወኔም የዋሪፍ ነው እያልን እንጠነክራለን። የመንግስት እስካሁን ታሪክ እየሰራን ያለን ነው። በተለይ አንቺ በሴትነትሽ ሰራዊት እየመራሽ ፋኖ አንድ ኃይል እየመራሽ ነው በውጊያ ላይ እንዳለሽ የሰማሁት። ወደ ትግሉ ለመግባት ምን አነሳሳሽ? እንግዲህ አማራ ህዝብ የህልውና ትግል ውስጥ እንዳለ ነው የምናውቀው። ይህንንም በተለያየ መልኩ አመራሮቹ ሲገልጹ ነበር። አንቺ እንዴት ትረጅዋለሽ? የአማራ ህዝብ የገባበትን አደጋ እንዴት ትገልጭዋለሽ? ግፍ እንደሚዋልብን ስላየ ነው ማለት ልዩ ኃይል ስቆይ በአማራ ልዩ ኃይል ይህን መጀመሪያ ከትግራይ ወጣ ልዩ ኃይል እና ፋኖ ነው ታውቃለህ። በትግራይ ተቀቀሽነት አግዘን ፋኖ ግባል ብሎ ፋኖ ግባ ፋኖ እና ልዩ ኃይል ደግሞ አንድ ተሳስሮ ብላ አርጓል። አገሩን ሰላም ነጻ አውቶ ነበረ። እንደ አጋጣሚ ሆነ ደግሞ ፋኖም ትጥቅ ፍታ ልዩ ኃይል ትጥቅ ፍታ ተባለ። ከዛ ሲባል በሆኔ እንዴት ብዙ መስዋዕትነት ከፍለናል ወንድሞቻችን እህቶቻችን አትናል ምናምን ብለን እዚህ ቦታ ላይ ስንሞት ከቤተሰቦቻችን ጋር ቤተሰቦቻችን ሲታረሉ ሲደፈሩ አናይም፣ ሀገራችን አናስደፍርም በማለት በዛ ገብተናል። በሆኔ ማለት ሀገራችን ለምን ትጨቁናለች? በህይወት እስካለን ድረስ ሀገራችንን ሰላም እናወጣለን ምናምን በሚል በሆኔ ገብተናል። አሁንም እንቀጥላለን ወደፊት።
እንዴት ነው እስካሁን እንግዲህ በነበርሽባቸው የአውደ ውጊያ ውሎች ሞትን ተጋፍተሽ ሞትም ካለ ለመቀበል በሚል ነው የገባሽው? ይሄ ትልቅ ውሳኔ ነው፣ ትልቅ መስዋዕትነት ነው። እስቲ አውደ ውጊያዎቹን እንዴት ትገልጫቸዋለሽ? እስካሁን በተሳተፍሽባቸው በርካታ ውጊያዎች ከዚህ ቀደም ነበር አንድ ባማር ችግር አባል ተበላብኝ። አሁን እንኳን እኔ ገብቼ ከተስተካከለ በኋላ አውደ ውጊያው በጣም አሪፍ ነው፣ ደስ የሚል ነው። ከሌላ ቦታ ምኛ አጋዥ የለንም፣ በማህበረሰቡ ድጋፍ ያለን እስካሁን በብሩም በተተኳሽም ከማህበረሰቡ እየተቀበልን ያለ ድላችን በጣም አሪፍ እና ደስ የሚያሰኝ ነገር ነው። ለምን ምንሻና ፖሊስ የኛ ወንድምን የራስን ቤተሰብ ነው ግዛ ቦታ እኛ ናት ዋጋባ ቤተሰብን አግዝ ምናምን ብንለው አሻፎረኝ እስኪ ምናምን ያለ አንዱ ዝንሻኛ እንደሰራ ምንሻለ ቤተሰቦች ተገኘታል ምናምን ይለኛል። ለሀገር ነው ወጣሁኝ ሀገሬ አትገሰርም ብዬ ነው በቤተሰብ አለ የገባው ሄደ መግደት ይችላል ምናምን ብዬ ሁሉ ውስጥ ያወርዳለሁ ይሰራለን። ግን በቃ ለምን ቤተሰቡ የምናረገው እና እነሱን የምናነዳቱ ታሪክ ለእኛ ታምር ነው። ለምን ምንሻ ንዝ ማሪ ብሎ የገባ ምንሻ እኛ ምንም አላለም እስካሁን። ከዚህ በኋላ ግን ውሳኔ እርምጃ ወስደናል። ምክንያቱም አግዙ ስናቸው ሲያግዙን የቆዩ አሁን ግን የራሳችን የሆነ እርምጃ ስላለን ማለት ነው። በዛ አጋጣሚ ያለ ወንዶች እኩል ለአማራ ህዝብ በአጠቃላይም ለኢትዮጵያ ህዝብ መስዋዕት ከፍላለሁ ብለሽ ገብተሻል። በሴትነትሽ የከበደሽ ነገር አለ? ያ እንግዲህ ሴት በመሆኔ ለምን አይከብደኝም? ሊከብደኝ ይችላል፣ ግን ቢከብደኝም ያን ነገር ተቋቁሜ ችዬ ነው። ለምን አገሬ አላስደፍርም፣ አባቴ ያቋቋመውን ጦርም አልበትንም በማለት በዛ ወጣ ወረዱን በራውን ዳጎት ቁልቁለቱን አብሬ እየወጣው እየገባው የእንት እየተፋለምን ያለ በዛ ያለ። ግን እስካሁን ያገዘን እንኳን የለም። በእኛ ወኒ እና በእኛ በረሃችን ወኒ ነው እየተነሳ ያለን። እስካሁን ማንም ከማንም ድጋፍ አግኝታ አናት ድጋፍ ካለምኛለን በራችን ድጋፍ በራችን ወና በራችን ድንብላት የሚለም ይጫወታለን። አሁን ምን ትጠብቃላችሁ? እንግዲህ እንደ አንድ አርበኛ እንደ አንድ ፋኖ በረሃ ወርደሻል፣ ጫካ ገብተሻል፣ ዱር ገደል ነው እንግዲህ መኖሪያሽ። ምን ትጠብቂያለሽ? ይሄ አሁን በስልጣን ላይ ያለውን አገዛዝ ድል አድርጋችሁ የአማራን ህዝብ ነጻ ማውጣት አጠቃላይ ኢትዮጵያን ነጻ እናውጣለን ብለሽ ታምኛለሽ? በጣም አምናለሁ አምናለሁ። ሀገሬ ነጻ ወጣለሁ እያለን በዛስ በሙሉ 100% እምነት አለ። የማስተላልፈው መልዕክት የአማራ ልጅ የሆነ በሙሉ የአማራ ህዝብ ልጅ የሆነ በሙሉ ውጣት አገን ነው። በተለይ በቃ ማለት ለሴቶችም ጫና ባልፈጠርላቸው ወንዶች ቁማርን ጥለን ስድልና እና የሆነ ነገር እንትለን እና ሀገራችን ሰላም እናውጣበትን መንገድ ብንፈልግ ያው የአማራ ህዝባዊ ሀይል ይሆን ውጣ ታገል ነው ሀገራችን ለኛ የበለው በዛ ደግሞ እንዳጠቃላይ ተሳልፎ የኔ ጓደኛም ከአባቴ ጋር አንድ ሴት ሰው ታገኛለን። የሞት ወንድሞችን የሞት ወንድሞቻችንን አባቶቻችንን እህቶቻችንን ነፍስ ይማርልን ነው፣ ሌላ ምንም አለን ብላ ማረፋ ነው ነው። እሺ፣ በጣም ነው ማመሰግንሽ። እሺ አባቴ፣ እኔም በጣም አመሰግናለሁ። ሸበለው ምኒልክ ተጉዞ የምትጠይቁኝ ሸበለው ፊትም አላለፈ ኋላም አይገኝ ሸበለው እትጌ ጣይቱ እትጌ ብርሃን ሸበለው ዳዊቷን ዘርግታ ሰማን የሰጠል ሸበለው ለቆሰለው ጀግና አምኳ ስታደል። ሰሞኑን ደብረ ሲና በፋኖች ተከባ እንደነበረ ይታወቃል። በሰሜን ሸዋ የሚካሄደው ተጋድሎ ባለፈው አንድ ሳምንት ውስጥ ተጠናክሮ መቀጠሉን የሚገልጸው ፋኖ አዶናይ ሸዋ ሮቢትን አጣዬን ጨምሮ ብዙዎችን አካባቢዎች ካገዛዙ መዋቅር ነጻ ማድረግ መቻሉን ይገልጻል። ወደ ደብረ ሲና በራቱ መታጫ ፋኖ ገብቶ ነበረ። በተለይ ሚሊሻዎች እና አድማ ብተናዎች ካምፕ ያደረጉትን ሙሉ ለሙሉ መቆጣጠር ተችሏል። ብሎም ደግሞ የአገዛዙ ኃይሎችም መበታተን ተችሏል። አሁንም ግማሹን ከፊሉን የደብረ ሲናን ገዢ መሬት ወታደራዊ መሬት ፋኖ ተቆጣጥሮ ነው ያለ። በሌላ ዜና ምሽት ላይ ለዚህ ወደ አጣዬ የገባው የፋኖ ኃይል ማረሚያ ቤት ላይ ተኩስ ከፍቶ ነበረ። ፈቃደኛ የሆኑትንም ማርኮ ሌሎችንም ደግሞ ታሳሪ የነበሩትን በፋኖነት ተጠርጥረው ብሎም ደግሞ በደጋፊነት እና የፖለቲካ ንቃተ ህሊና የነበራቸውን ታሳሪዎች ሙሉ ለሙሉ ወደ ትግሉና ወደ ቤተሰቦቻቸው መመለስ ተችሏል። ብዙም የተኩስ ልውውጥ አልነበረም። ማረሚያ ቤቱን ግማሾቹ ለፋኖ እጃቸውን ሰጥተው ከ36 በላይ ክላሾች እና ከ2 አውቶማቲክ ብሬን በላይ ካፕስ ተገኝተዋል። እንዲሁ ተተኳሾች እና ካርታዎችም ተገኝተዋል። በዚሁ ባጣዬ ዙሪያውን ኦነግንም ደግሞ ሀያሉ እንደዚሁ ጥቃት ሰንዝሮ ነበረ። ቆሬ ሜዳ ላይ እንግዲህ እሱም የሚገባውን ምስ ቀምሶ ተመልሷል ማለት ነው። በአሁን ሰዓት በፋኖ ቁጥጥር ስር የሚገኙ አካባቢዎች በተለይም ሰሞኑን ከተደረገው ከሸዋሮቢት ኦፕሬሽን በኋላም በፋኖች የሚገኙ አካባቢዎች አሉ ሊጠቀሱ የሚችሉ? ከደብረ ብርሃን በታች ሙሉ ለሙሉ ጥቁር አስፋልቶችን ከትንሽ ከተሞች ላይ ብቻ ነው የመንግስት ኃይል እንደዚሁ ካምፕ አድርጎ ትንሽ ያለው። ዙሪያውን ደግሞ የፋኖ ኃይል ነበር ያለው። አሁን መንግስት በራሱ ሰዓት ኦፕሬሽኖችን እንሰራለሁ ብሎ በፋኖ ላይ ይህንን ገልጠን ወደ ካምፖቻቸው ማጥቃት ያደረግነው ለዛ ነው። እናም ከላይ ከጣምባበር ጀምሮ እስከ ልዩ ዞን ድረስ ሙሉ ለሙሉ ፋኖ ነው ያለው። ሸዋሮቢትንም ምናልባት ከተማዎች
ሰዎችን ጉዳት እንዳይደርስበት በሚል ገዢ መሬቶችን ተይዞ ነው እንጂ ያለው አሁንም ሷሮ ከተማ ውስጥ ፋኖ ነው ያለው ሌሎችም አካባቢዎች እንደዚህ ምናልባት ይሄ አሁን ያገኛችሁት ያለው ድል እንዴት ሊገለጽ ይችላል በአጠቃላይ በፖለቲካም በመሳሪያ አቅምም በቦታዎችም በመቆጣጠር ለፋኖ የሰጠው የሰሞኑ እንቅስቃሴ እንዴት ሊገለጽ ይችላል አጠቃላይ ድሉ ምናልባት ጥቂት ናቸው ሙሉ ደምሰናል የሚለው የነብር ሀርጅና ብሎም ደግሞ የአንጻራዊ ሰላም ተገንቷል የሚለውን የፋኖን እንቅስቃሴ ወደኋላ የሚጎትተውን አካል አሁን ሙሉ ለሙሉ መምታት ተችሏል የሚል ግንዛቤ አለኝ ፖለቲካው ረገድ በፈለግነው ሰዓት የትኞቹንም ከተሞች የመቆጣጠር አቅሙ አለን ነገር ግን በተለይም ጊዜ ማጥፋት ያለብን መደራጀት እና አንድነት ላይ ነው በሚል እስካሁንም ብዙ ጥቃቶች አልተከሰቱት ለዛ ነው እንጂ አሁንም አንድነት እና መደራጀት ላይ እየሰራን ብሎም ደግሞ ነፃ መሬቶችን እያሰፋን እንሄዳለን ለዚሁ በመደራጀታችን ውስጥ ደግሞ ግብአቶች ስለሚያስፈልጉ በተለይም ትጥቃችንም ከጠላት ነው ሙሉ ለሙሉ ያደራጀነውን አካል ማስታጠቅ ስላለብን አሁንም እያደራጀንም ጥላትንም እየደመሰስን እንቀጥላለን እንደው በመጨረሻ በእናንተ በዛ በሸዋ ጠቅላይ ግዛት በፋኖች መሀል ያለውን አንድነት ወደ አንድ ለመምጣት የምታደርጉት እንቅስቃሴ መስመር እንደያዘ እንሰማለን አንዳንድ መለስተኛ ችግሮች ቢኖሩም አሁን ከዛ አንጻር ምን ደረጃ ላይ ትገኛላችሁ በቀጣይስ ምን እንጠብቅ ከአጠቃላይ ትግሉ ጥሩ ትግሉ የአማራ ህዝብ ትግል ነው በተለይም ባለቤቱ ፋኖ ቢሆንም ሙሉ የአማራን ህዝብ ነው አነቃንቆ ትግል እየተደረገ ያለው በዚህ ውስጥ የግለሰብና መጓተቶች አይኖሩም አይባልም ፍላጎቶች ይኖራሉ ነገር ግን እነዚህን ሁሉ የህዝብ ትግል ያስተካክለዋል የሚዝምታለን በየትኛውም ሰዓት ላይ ምንም አይነት እንትን ይኖሩ ትግሉ ራሱ እያረመው ይሄዳል የሚል ነው እኛ ሀሳባችንም እንደዛ ነው የህዝብ ትግልን ህዝብ ማስተካከል ይችላል ሪኮመንድ ማድረግም ይችላል ብሎም ደግሞ በዚህ ውጪ ከህዝብ ጥቅም ውጪ የሚንቀሳቀስም አካል ካለም ደግሞ እሱን ወደ መስመር እያስገቡ እንቀጥላለን ይህም የአንድነቱን ብሎም ደግሞ የመደራጀቱ ሁኔታ በእኛ ውስጥ እያሰለጠንም እየተዋጋንም ብሎም ደግሞ ነፃ መሬቶችንም እያሰፋን ነው ያለፉትን 10 ቀናት ምራብ ጎጃም ምስራቅ ጎጃም ጎንደር ሸዋ ወሎ ብዙ ቦታዎችን ያካለሉ ባገዛዙ ሰራዊት ላይ መጠነ ሰፊ ኪሳራ ያደረሱ ጥቃቶች ተፈጽመዋል የዘውትር ተባባሪያችን በአንዳንድ ቦታዎች የተካሄዱትን ውጊያዎች በተመለከተም ባጭሩ ያዘጋጀውን ዘገባ ቀጥሎ ያቀርብልናል በደንበጫ ከተማ ተፈጥሮ የነበረው የልዩ ኃይል አባላት አንድ ሻለቃ ጦር ሙሉ በሙሉ ከነትጡ ከከተማው ጠፍቶ በቅርብ ርቀት ከሚገኘው ወይም አድሚስ ተብሎ ከሚጠራው ቦታ ላይ የፋኖ ኃይሎች ጋር ሄዶ ተቀላቅሏል። ከተማዋ በዚህ ምክንያት ማታ በተኩስ ትናጥናም ሴቱ የመከላከያ ሰራዊት አለ። ነገር ግን የራሳቸው ካምፕ ላይ ነው ጠቀው ወደ ፋኖ የተቀላቀሉት። አንደኛው ዜና ነው ሙሉ ሻለቃው የጠፋ ሙሉ ሻለቃው። ሁለተኛው ደብረ ማርቆስ ከተማ ላይ ቦሌ ሰፈር የሚባለው ላይ 20 የልዩ ኃይል አባላት ከካምፓቸው ጠፍተው እነሱን ለመያዝ በማለት እርስ በርሳቸው በውጊያ የተወሰኑ የመከላከያ አባላትና የአድማ ብተና አባላት ተገዳድረዋል። ነገር ግን 20ዎቹን የጠፉትን ማግኘት አልተቻለም። ያው የሽምቅ ውጊያ ስለሆነ እየተደረገ ያለው የተወሰነ ጊዜ ያጠቃሉ፣ የተወሰነ የተተኳሽ የምርኮ የሎጂስቲክስ አቅርቦታቸውን ያሟሉበታል። በዚህም ውጤታማ ናቸው ብዬ ነው የማምነው። ምክንያቱም ብዙ የምዕራብ ጎጃም ከተሞች በተለይ ከደንበጫ ጀምሮ ደጋዳሞት፣ ቋሪት፣ ሰከላ ቲሊሊ እንዲሁም መራይ አካባቢ ጎንጅን አዴት መራይን ጨምሮ ጥቃት ሰንዝሮ ነበረ። በሰፊው ነው ጥቃት የሰነዘሩት። ውጤታማ ናቸው። ብዙ ድሮ በክላሽ ካርታ ምናልባትም በጥቅ ደረጃ ነው ምርኮ የሚያገኙ የነበሩት። አሁን ግን ተተኳሾችን በኩንታ ላይ ማግኘት እድል ገጥሟቸዋል። በርካታ ምርኮኞችን በገፍ ይዘው ወደ ካምፓቸው ሄደዋል። እንግዲህ ይህንን መሸኘት የሚገባውን ሸኝተው ከራሳቸው ጋር እንዋጋለን ወይም ከእናንተ ጋር አብረን መስዋዕት እንከፍላለን ያሉትን ሰዎች የፖለቲካ ስልጠና ሰጥ ተው እስከሚያስተማሩ ድረስ ትንሽ ረፍት ያስፈልጋቸዋል። ህብረተሰቡም ደግሞ አሁን ከፍተኛ ድጋፍ እያደረገ ስለሆነ ሱቆቹ መዘጋታቸው የመንገድ እንቅስቃሴ ባለመኖሩ ምክንያት ህብረተሰቡ ከፍተኛ ጉዳት እንዳይደርስበት ከማሰብ አንጻር እነሱም ተመልሰው ተደራጅተው ጥቃት እስከሚሰነዝሩ ድረስ መንገዶች እንዲከፈቱ የሰራዊት እንቅስቃሴ በተወሰነ ደረጃ እንዲገደብ የሚል ለህብረተሰቡ በማሰብ ነው ውሳኔ ወስነዋል። እንግዲህ ከትናንትና ጀምሮ ነው ይህን ውሳኔ የወሰኑት። ምናልባት አንድ ሳምንት ሊቆይ ይችላል። ከዛ በኋላ ደግሞ እንደገና ተመልሶ በጥፍ ጥቃት የሚሸነዝ
የነበሩበት ሁኔታ ነው የሚፈጠረው። በአጠቃላይ የመከላከያ ሰራዊቱም ረፍት አያገኝም። ዛሬ መጥቶብኝ ነገ መጥቶ እና እንዴት ነው መሆኑ አይነት የውስጥ መረበሽ ስሜት ላይ ነው ያለው። በርካታ በተለይ አዲስ የሰለጠነው እስከ 5000 ሰራዊት ብርሸለቆ ወታደራዊ ማሰልጠኛ የሰለጠነው አድማ ብተና ወይም ልዩ ኃይል በየከተሞች አስተማርቶ ነበረ። አሁን በከፍተኛ ደረጃ እየከዳ ከነትጥቁ ፋኖ ኃይሎች እየተቀላቀለ ነው ያለው። በአመራር ደረጃ፣ በሻለቃ ደረጃ፣ በሻምበል ደረጃ፣ በመቶ ደረጃ እየተጓደነ የፋኖ ኃይሎችን እየተቀላቀለ ነው ያለው። ይህን እንግዲህ ማደራጀት እንደ መልሶ ማስታጠቅ ስልጠና መስጠት ስለሚያስፈልግ ለጊዜው ጋብ እንዲህ ወስነዋል። በእርግጥ በአንዳንድ ከተሞች ላይ አሁን ውጊያዎች አሉ። ለምሳሌ በደጋዳሞት እና በቋሪ በደንበጫ መካከል ላይ ቅኔ ገደል ተብሎ የሚጠቀሰው አካባቢ ላይ አሁን ከፍተኛ ውጊያ አለ። የፋኖ ኃይሎች በርካታ የመከላከያ ሰራዊትን ደምስሰዋል። ይሄ እንዲህ መከላከያ ለማጣፍ የሄደባቸው አካባቢዎች ነው። ነገር ግን ፋኖዎች በመካከል ደረጃ አሁን ተቆጥበው ምናልባት ለሳምንት ሊቆዩ ይችላሉ የሚል እምነት ነው ያለኝ። በምስራቅ አማራ ፋኖ ወይንም በሰሜን ወሎ እና በደቡብ ወሎ አዋሳኝ ቦታዎች ላይ አንዳንድ የተኩስ ልውውጦች መከላከያ ለማጣት የፋኖ ኃይል ሰፊ ቤዝ ያለው ስለሆነ እዛ አካባቢ ብዙ ከተሞችን ተቆጣጥሮ ስላለ እነዛን ከተሞች ለማስለቀቅ ከፍተኛ ጥረት እያደረገ ነበረ። ነገር ግን አልተሳካለትም። እየተመታ እየተመለሰ ነው። ልክ እንደ ሰሜን ሸዋው አሁን ደብረሲና ከተማ ላይ አጠቃው ውሎ ሄዶ ተመልሶ ተጠቅቶ እንደሄደ ሁሉ በምስራቅ አማራ ፋኖ በቁጥጥር ስር ያሉ ከተሞች ላይ ሙከራ ያደርጋል። እነዚህ ሙከራዎች ግን አልተሳኩለትም። ሳትነው ጠላት አረገሰ፣ ሳትነው ገበየው በሞቴ፣ ሳትነው ግባና ገደሰ፣ ሳትነው ጣሊያን ጉዳዬ፣ ሳትነው ጣሊያን ጉዳዬ፣ ሳትነው አበሻ ጉዳዬ፣ ሳትነው ጣሊያን ወተወት፣ ሳትነው አይነ ጥሩ ተኳሽ፣ ሳትነው ዋያሌ ዋባት፣ ሳትነው አላግ የመቀሌ፣ ሳትነው ምጽዋ ድረስ፣ ሳትነው ቀኘው ነው የሚባለው። ተመልካቾቻችን ቀደም ሲል የተከታተላችኋቸው ባለፉት 10 ቀናት በተለያዩ የአማራ ክልል አካባቢዎች የተካሄዱትን የህልውና ተጋድሎች በተመለከተ ያጠናቀርነውን ልዩ ዝግጅት ነበረ። ጤና ይስጥልኝ። ቸበለው ወሮ ቸበለው ወሮ ቸበለው ሸበለው የወንድ ልጅና ወታጠቂ በገመድ ሸበለው ልሽና ሙራንጃ ይቀብረው ዘመድ ሸበለው ወረ ሸበለው ወረ ሸበለው ሸበለው አለ ሸበለው ሸበለው ምኒልክ ተጉዞ የምትጠይቁኝ ሸበለው ፊትም አላለፈ ኋላም አይገኝ ሸበለው እትጌ ጣይቱ እትጌ ብርሃን